ሰላም ወደ ዩቱብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዩቲዩብ ቻናል አዲስ ሆናችሁ ካላችሁ ዩቲዩብ ውስጥ በመግባት ዩቲዩብ ብላችሁ ሰብስክራይብ ማድረግ ትችላላችሁ። በዛውም የደወል ምልክቱን ትነኳትና ኦል ሚለው ላይ ታደርጉታላችሁ። አዳዲስ ነገር በልኩኝ ቁጥር ቶሎ ይመጣላችኋል። እሺ ዛሬ ይዤላችሁ የመጣሁት በስልካችን ብቻ እንዴት ቤታችን ቁጭ ብለን ኦንላይን ብር እንሰራለን የሚለው ነው። ያው አፕሊኬሽኑ እዚህ ጋር እንደምታዩት ጂኦፖል ትባላለች። የአፓን ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ያው ጂኦፖል ኮምፕሌክስ ታስክስ እርን መኒ ያው ከፍቷል። አሁን ሪከርድ ስለሚያደርገው ያለንበትን ቦታ ሪከርድ ስለሚያደርገው እንትን ፐርማነንት እየጠየቀን ነው። allow geopol to access this device location ይላል። allow ትሉታላችሁ። ከዛም በመቀጠል ደግሞ የምትከፍቱበትን ስልክ ቁጥር ታስገባላችሁ። እዚች ጋር 250 መጀመሪያ ኢትዮጵያን እንትን እናስገባለን። የኢትዮጵያን ነውና 251 አንዱ አልበቃ 12 ቦታ 9 የራሳችሁን ቁጥር ታስገባላችሁ። ከዛ ቁጥር ካስገባን በኋላ ሬጂስተር እንለዋለን። ይሄው አሁን you're almost done። አሁን ከሶስቱ ሁለቱን ጨርሰናል። year of birth የተወለዳችሁበትን ዓመተ ምህረት አሁን እዚህ ጋር ኮድ ልኮልኛል። እኔ በሌላ ስልክ ነው ያሳያችኋላችሁ። ጾታ፣ ሜል፣ ፓስወርዳችሁን ታስገባላችሁ። እሺ ዝም ብዬ አሁን 1 2 3 4 5 6 7 8 አድርገው ፓስወርዱን ዝም ብዬ እንደዚህ አድርጌዋለሁ። ኔክስት እንለዋለን። አግሪ እዚህ ጋር ፖሊሲውን እንዳለ እንደምትከተሉ ፕራይቬሲ ፖሊሲውን አግሪ አድርገን እንልከዋለን። ከዛ ኮንፈርሜሽን ኮድ የላከልንን በፈለግነው በሌላም ስልክ ላይ ያስገባነው ቁጥር ላይ ላከልንን ፐርሚሽን ኮዱን እናስገባዋለን። እዚህ ጋር ኮምፕሊት ሬጂስትሬሽን እንለዋለን። ከዛም መቀጠል ያው ሰርች ያደረገ ነው። A few minutes later ያው ከፍቶልናል። አሁንም ከከፈተን በኋላ አሎ አድርጉኝ የሚሉ ፐርሚሽን የሚጠይቁ ነገሮች አሉ። አሎ ጂፖል to access photo media and other file on your device አሎ ትሉታላችሁ። ከዛ ያው ከፈተ ማለት ነው። ያው ከላይ በአረንጓዴ እንደተጻፈ እንደምታዩት ከረንት ባላንስ ኢትዮጵያን ብር 0 ይላል። ከዛ አሁን ሰርቬይ በመመለስ ነው ብሩን የምንሰራው። ሰርቬይ የሚለው ጋር ከገባን በኋላ ኢትዮጵያን ሬጂስትሬሽን የሚለው ላይ አንዴ እንነካዋለን። ከዛ የሚሰጠንን ቀለል ያሉ ጥያቄዎችን መመለስ ነው። እስቲ አሁን ጥያቄዎቹን እስኪ ጨርስ በተወሰነ ላግዛችሁ አብረን መለስ። አሁን ለምሳሌ በአሁኑ ጊዜ በየትኛው ክልል ውስጥ ነው የሚኖሩት? የክልል ስም በሚገልጽ መልሱን ይመልሱ ሲል አሁን እኔ ኦሮሚያ ስለሆንኩኝ ኦሮሚያ ትሉትና ቀጣይ ትሉታላችሁ። ዳሰሳው አልቋል። በሁለት ቀናት ውስጥ 5 ብር የሰራት ይቀበላሉ። ጂኦፖል አፕ አሁን ይጫኑ ብሎ የጂኦፖል አፕ ዲስክሪፕሽኑን ይሰጣችኋል እና ተጨማሪ ዳሰሳዎች በመውሰድ የበለጠ የአየር ሰዓት ያገኙ። ስራቱን ወድጄዋለሁ። ገቢዎች ነው ይላል። ሁለቱ ጋር ተነብቷል ትሉታላችሁ። ከዛ ያው በቃ ሰርቬይ አሁንም እንነካለን። አንድ አለ ይላል። የዚህንም ኢትዮጵያን ኦንቦርዲንግ ሰርቬይ እንመልሳለን ትሉታላችሁ። እድሜው ስንት ነው ይላል። እድሜያችሁን ታስገባላችሁ። አሁን የሚኖሩበት ክልል ስም ማን ነው? የትኛው? ምሳሌ ኦሮሚያ ምሳሌ እየሰጠን ነው። እኔም ኦሮሚያ ነኝ። ቀጣይ ትሉታላችሁ። ባለፉት 7 ቀናት ውስጥ ማጋዚን አንብበዋል? እኔ አላነበብኩም በበኩሌ። እስቲ እናንተስ? ባለፉት 7 ቀናት ውስጥ ሬዲዮ ሰምተዋል? ባለፉት 7 ቀናት ቲቪ አይተዋል? ቴሌቪዥን በዋናነት የሚያዩት
የት ነው? እኔ ቤት ውስጥ ነው። ቤት ውስጥ የትኛውን የቲቪ ጣቢያ ነው የሚያዩት? ውጪ ሳህን ያለው ሳተላይት፣ ከለር ቲቪ ያለውት። ባለፉት 7 ቀናት ውስጥ ጋዜጣ አንብበዋል? ባለፉት 4 ሳምንታት ውስጥ ኢንተርኔት ተጠቅመዋል? ቤት ውስጥ ለግሎ የሚጠቀሙት የግል ኮምፒውተር አለዎት? ኢሜል የሚጠቀም ሰው አለዎት? ቪዲዮ በቃ ትመልሳላችሁ። ያው እያነበባችሁ ማለት ነው። ያው ለምሳሌ ላሳያችሁ ብዬ ነው። እንዳለ እያነበባችሁ እንደዚህ ያደርጋችሁ አዎ ወይም አይ ያላችሁ ትመልሳላችሁ። ከዛ ለራሱ ሰርቬ ከመለስን በኋላ ሰርቬ በመለስን በሁለት ቀን ውስጥ ብሩን ይልክልናል። ከፈለግን በካርድ ልክ 43 ብር ነው መሰለኝ ነው እንግዲህ እርግጠኛ አይደለሁም። 43 ብር ሲሞላ በባንክ ማውጣት እንችላለን። ሄኖካ ቲዩብ ሰብስክራይብ ማድረግ እንዳትረሱ። ቻው